የጀግኖች አምባ የነጻነት ሕያው ምስክር ጻግብጂ ኢትዮጵያ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ለነጻነታቸው የሚወድቁ ወራሪን የሚያንበረክኩ በደማቅ ገድል ታሪካቸውን ያኖሩና የሚያኖሩ ልጆችን ያፈራች ማህፀነ ለምለምናት በቅርብ ካየነው የካራ ማራድል በታሪክ እስከ ኖርነው አድዋ ድረስ በኢትዮጵያ ልጆች ደም ነጻነታቸው ተከብሮ መስክር ሆኖ የሚኖሩ የጀግንነት ድሎችና አሻራዎች ለዚህ አስረጂ ናቸው። ይህንን ያይበገሪነት መንፈስና ወኔ በእናት ጡትነካሹ አሸባሪ ህዋት ላይ የጻግብጂ ጀግኖችም ደግመውት የታሪኩን አሻራ አስቀጥለዋል። የጀግኖች አምባ ጻግብጂ በአማራ ክልል በዋግህምራ ልዩ ዞን ከሰቆጣ በስተምስራቅ አቅጣጫ የምትገኝና ክልሉን ከትግራይ ክልል ጋር የምታዋስን አካባቢ ናት። አሸባሪ ህዋት እኔም ማልመራት ኢትዮጵያ አትኖር በሚል በኢትዮጵያውያን ላይ በተለይም በአማራና አፋር ክልሎች ላይ ጦርነት አውጆ ንጹሃን ላይ ጥቃት ለማድረስ የመጀመሪያውን እንቅስቃሴ ካደረገባቸው አካባቢዎች ጻግብጂ አንዷ ናት። አሸባሪ ህዋት ጦርነቱን ካወጀ ጀምሮ ወደ ጻግብጂ 9 ያህል ጊዜ ወረራውን ቢሞክርም የጻግብጂ ጀግኖች እንደ አባቶቻቸው ለነጻነታቸው ተዋድቀው አሸባሪውን አንበርክከው ርስታቸውን አስጠብቀዋል። አሸባሪው ጁንታ ከጀመረ ጀምሮ ለ9 ጊዜ ሙከራ አድርጓል ማለት ነው። የተለያዩ ማጥቃቶችንም ለመፈጸም ሞክሯል። እርግጥ በመጣቸው ቀናት ያው ያን ያክል አጥጋቢ ድል ሰርቶ ሄዶ ያቅም በጻግብጂ አከባቢ ብዙ ጊዜ ኪሳራን ሲገጥሞ ነው የሚታየው። ሙከራ ያደረገው አንዴ ብቻ አይደለም፣ በ9 ጊዜ በተለያዩ ግንባሮች ላይ በተለያየ አቅጣጫ በመምጣት ሙከራ አድርጓል። ይሄን ሙከራ ሲያደርግ ባሰበለት ባቀደለት ልክ አልሄደለትም። አፍረት ውርደት ይሄን ሁሉ ተሸክሞ እያፈረ እየሄደ እየተመለሰ ኃይል እየጨመረ ትጥቅ እየጨመረ ከባባድ መሳሪያዎችን እየጨመረ በዚህ በሚታየው የምንሻ መዋቅራችንና ማህበረሰባችን እጅና ጓንት በመሆን አሸባሪውን ቡድን ለ9 ጊዜ በመጣውም ሁሉ ባለጀብድ ማህበረሰቡን ድንበሩን ሳያስነካ ያሳለፈ ጀብድን የተሸከመ ማህበረሰብ ወይም ወረዳ ነው። የጀግኖች መፍለቂያ የሆነችው የጻግብጂ ፍሬ የሆነው ጸጋዬ ብርሃኑም አሸባሪ ህዋት በከባድ መሳሪያዎች በተደጋጋሚ ጊዜ ድብደባ በፈጸመባቸው ወቅቶች ሰብረው በመውጣት የፈጸሙትን ጀግንነት ያውሳል። በብሬና በድሽቃ ተከበን ያው ምሽግ ያው በመሰብሬ ነው የወጣሁት ማለት ይችላል። ያው በዚህ ሰዓት በሶስቱ ማቅጣጫ ያው ሁለቱ ላይ ድሽቃዎች ነበሩ፣ ሁለት አቅጣጫዎች ላይ ደግሞ ያው ብሬኖች ነበሩ። በእነዚህ መካከል ግን የተወሰነ ልጆች ሄደን ያው ምሽግን ሰብረን ራሳችንም ያው ብዙ ሰዎችንም አድነናል። አሸባሪ ህዋት ጻግብጂን ለመያዝ የተለያዩ የፕሮፓጋንዳ ተግባሮችን ቢያከናውንም ለርስታቸው ለማንነታቸውና ለነጻነታቸው የሚዋደቁት ጻግብጂዎች እስከ መጨረሻው ድረስ በመዋጋት ከአሸባሪው ርስታቸውን አስጠብቀዋል። በመጨረሻ አልስታካለ ሲል የሀገር ሽማግሌዎች የአካባቢ ይህን ፕሮፓጋንዳቸውን ሊያስተላልፍ የሚችል ሰዎችን በመጠቀም እንግዲህ ፌዴራሉን ለመያዝ፣ አዲስ አበባን ለመያዝ፣ 4 ኪሎን ለመያዝ 2 ቀን 1 ቀን የማይፈጅ ሰከንድ የማይፈጅ ጊዜ ነው የቀረን። ይህ በሽምግልና የሚታሰብ ከሆነ ብንደራደር የሚለውን ነገር ላይ ያመጣ። በመጨረሻ ይህ ኃይል ይህ ማህበረሰብ ለዚህ ላይ ያለውን እያነጠረ እያወጣ ቁጥጥር ስር ለመዋል አደረገ። በዚህን ተከትሎ የወረዳው ማህበረሰብና የጸጥታ መዋቅሩ ትልቅ ጀብድ ይሄን ነው ያክል የሚባል የማይለካ መጠን የሌለ ወደር የሌለሽ ስራ ሰርቷል።
የጻግብጂን የጀብድ ምድርነት እንኳን ነዋሪው ያሸባሪ ተዋጊዎች ሳይቀር እንደሚያውቁት የሚያውሱት ጀግኖቹ ርስታችንን በማስጠበቅ ያባቶቻችንን አይበገሪነት እናስቀጥላለን ብለዋል። እነሱን የሚያገዝ ኃይል 1 ሻለቃ 2 ሻለቃ ነው ይዞም ይመጡት ያው እነሱን ግን አሳፍረና እንመልሰዋል ያው በዚህም ነው ብዙ ጊዜ ድግን የኛ ሰው በጣም ደስ የሚል ያው እነሱን ለመወጋት ምንም ፍራቻ የለው ለዚህም ነው ብዙ ጊዜ ወጣታማ ምን ሆኖ በያስባሉ ጽናት ያለው እስከመጨረሻ የሚታገልለት ማህበረሰብ እስከሆነ ድረስ አሁንም ብዙ ጀብዶች ይሄን ያክል ተብሎ ሊቆጠር የማይችሉ ጀብዶች ተርቷል አሁንም እስከ መጨረሻ ከገባበት ገብቶ የመጨረሻ መቃብሩን ሊቀብር ዝግጁ መሆኑን ልገልጽ ወዳለሁ። ኢትዮጵያም እንደ ጻግብጂ ሁሉ በየአቅጣጫው ባሉ ስፍራዎች በሚዋደቁላት ልጆቿ ነጻነቷን አስጠብቃ ከፍ ብላ ትቀጥላለች።